ከኒውዮርክ ነው የምደውልለት እናትዬ። ከኒውዮርክ? አዎ። እና ኒውዮርክ እኮ ኒውዮርክ አለ የደወልከው? አደጋ ከደረሰብኝ ቦታ ላይ ትጥሉልኝ እንደሆነ መኪና ሳትወጡ እየመጣው ከእናንተ መንፈሴን ለማረጋጋት ፕሮግራም ታደርጉ ወይ? ይቅርታ እንኳንም በግልጽ ሆነ ነገርከኝ። እኛ በጣም ክርስቲያን ስለሆነ በዚህ ነገር አላምንም። የመዝናኛ ፕሮግራም ነው፣ ፍራንክ እያደረግን ቁም ነገርን የምናስተላልፍበት መንገድ ነው። ሰላም ጤና ይስጥልኝ። ክብራትና ክብራን ተመልካቾቻችን እንደምን አላችሁ? ዛሬ አዲስ ፕራንክ ይዘናችሁ መጥተናል። በሶሻል ኤክስፐሪመንት መንገድ ማለት ነው። ማህበረሰባችን በተለይም በዚህ በአሜሪካ ያለው ዳያስፖራው ለባዕድ አምልኮ ያለው አመለካከት እንዴት ነው? ስሜቱስ ምን ይመስላል? በሚል ሌላው ዓላማ ደግሞ አንድ ሰው ቢቸገርና ወገኖችን ድጋፍና እርዳታ ቢጠይቅ የችግራችን መፍትሄ አካል በመሆን የመፍትሄ ሐሳብ ይሰጣል ወይስ አይሰጥም በሚል ይሄን ለማወቅ ነው እንግዲህ ይህን ፕሮግራም ያዘጋጀነው። አብራችሁን ቆዩ። መልካም ቆይታ። ጤና ይስጥልኝ። ጤና ይስጥልኝ። ሰላም ነው? እግዚአብሔር ይመስገን ደህና። ቃተኛ ሬስቶራንት ነው? አዎ፣ ቃተኛ ሬስቶራንት ሳኖዜ። ሳኖዜ። እሺ፣ ሰላም ነው? ሰላም ነው። እግዚአብሔር ይመስገን። ቡና ትሸጣላችሁ እናት? ምን አይነት ቡና? ቡና ሴርሞኒ ከነ ሴርሞኒ ማለት ነው። ቡና ሴርሞኒ እናደርጋለን። ማለት እኔ አብርሃም ባል። እሺ አብርሃም፣ ምን አለ መሰለውት ለመጥራት ቃሉንም ይከብዳል። በተለምዶ የሚባል ነገር ዘሃር ምናምን ነገር ካወቁ ምናልባት ጉሪ ምናምን ይባል በገጠር ምናምን አለ። መጥፎ መንፈስ ማለት እርኩስ መንፈስ ጉሪ ዘሃር በበዓል ጊዜ የሚቀሰቀስ ማለት ነው። እና እኔ ባላወቁት መንገድ ቤተሰቦችም አልነገሩኝና ከአያት ቅድመ አያት የመጣ ነው የሚሉኝ። ከዚህ ሀገር ከመጣው ነው እያመመኛለ ማለት ነው እስከዛሬ ሳላውቅ። እና ሰዎችን ሳማክር ምናልባት ቡና ምናምን ሴርሞኒ የሚያደርግልህ ሰው ካለ ብለው የነበር እና እንደው በየወሩ አንዴ እየመጣው ከእናንተ መንፈሴን ለማረጋጋት ፕሮግራም ታደርጉ ወይ? ይቅርታ እንኳንም በግልጽ ሆነ ነገርከኝ። እኛ በጣም ክርስቲያን ስለሆነ በዚህ ነገር አላምንም። እሺ፣ አንተ በምትለው ነገር ቤተ ክርስቲያንና እግዚአብሔርን በመያዝ ልትድን ትችላለህ። እኔ ቡናን ማቀርበው ላይክ የሀገር ባህልን በማስመልከት ያው ቡናም ኢትዮጵያ የቡና ሀገር ስለሆነች እሱን ለማስተዋወቅ ነው እንጂ ይከብደኛል። ሰው ጠይቀውት እያላቁ ነው። መቼም ሰው የሚጠይቀውት ሰው አይኖርም። አሁን በፊት እኔም ጨንቆ ይቸግረኝ ነው ነው። በጣም ቴንኪው ግልጽ ሆነ ስላማከርከኝ እና እግዚአብሔር ደግሞ ከአንተ ጋር ይሁን። እግዚአብሔርን መያዝ ነው እንጂ ቡና ማፍላት ማለት እርኩስ መንፈሱን አከበርከው ማለት ነው። ሁሌ እሱ ባለስልጣን ሆኖ አንተ ላይ አለቃ ሆኖ ይጨፍራል ማለት ነው። ምልህ ገብቶሃል? ወደ እግዚአብሔር ቤት በመመለስ እና እግዚአብሔርን በማጥበቅ እግዚአብሔርን ስም እስከጠራህ ድረስ ምንም ስልጣን የለውም አንተ ላይ። እኔ እኮ አላውቅም፣ እስከ ዛሬ እኮ አላውቅም። አሁን ወደ አመት ምናምን ሆነኝ። እስካሁን እኮ እኔ እምነቱም እኮ የለኝም በነገራችን ላይ እኔም ጭራሽ አላውቅም። ግን ይኖርም አይገባም። ስጠይቅ ሰው ሲያመኝ እንደዚህ ነገር ስላቸው ገጠር አረ እንደዚህ ከአያቴ እኮ እንደዚህ ያማቸው ነበሩ። ስለዚህ እንዲያድግ ሲሉ በድሮ ካልቸር የተያዙ ሰዎች ናቸው እንጂ እግዚአብሔር የሚያምን ሰው ከሆነ ይሄ የእናት ያባት ለአንተ ምንም መውረትም የለበትም መምታትም የለበትም። ከአያቴ ነው ከአያቶች የእሳቸው ይሄ መቼም አያድርስ ነው መቼም ያልደረሰበት ችግር ያጣ የሚባል ነገር አለ አይደለ? እንደሱ ብዬ ስነግርህ እንደዚህ አክልዬብህም አይደለም ጉዳዩን። እሺ የሆነ ሜክሲካዊ ሰው ደግሞ አማክሬ እንደዚህ አለ። ተመሳሳይ ነገር ነው ከኢትዮጵያ ጋር ያለው። ተዋቸው እነሱን። እነሱ አሁን ምንም ይሄ እውቀቱ የሌላቸው። አሁን አንተ እግዚአብሔርን ታምናለህ አታምንም? ኧረ አምናለሁ አምናለሁ። በቃ እግዚአብሔርን ካመንኩ እግዚአብሔርን ነው ማጥበቅ ያለብን። ይሄ አሁን የምትለው ነገር በሙሉ መጥቶ አሁን ምን ትነግረኛለህ እኮ ምንድን ነው ያልከው? ጉሪ ዛሃር ኦልሬዲ እርኩስ መንፈስ ብለኸዋል አይደለም? አዎ አዎ አዎ። ስለዚህ እርኩስ ነው በቃ ዳትስ ኢት። በዛ ላይ ነው እንትን ማለት ያለብን። ያ ሌላው ነገር ምናልባት ሀሳቡ ይገባኛል ትዬ፣ ግን እንደው ምናልባት ያደርጉልኝ ይረብሻል ሰው ይረብሽብኛል ብለው አስበው ከሆነ ምናልባት ነው እንደዚህ ነው የሚረብሸኝ ይመስለኛል። ምንም ያረጋ ይሄ ሲመጣ ሲነሳብኝ
የሆነ ድብታ የለ ዝም ጭጭ አላወራ ምን አለል በቃ በእንቅልፍም ነውና እንደ ተጋቢ የሆነ ያደኝ ይችላል ተጋቢ ፍርናሽ ላይ ወንበር ላይ አልቀመጥ ወለል ላይ መቀመጥ ይችላል እንደው ትየምን ነው እኔ እ አይደለም ከመንተን ወደ 65 ማይል ርቀት ነው ከሳኖዚ ተቻሮ አው እና እንደው ስለጨነቀ ነው ማማከርካል አረ እንደዚህ አይነት ነገር ሐኪም ምን ያውቃል እናቴ እንግዲህ በዚህ ሀገር ደግሞ በጉን ምናምን ሲገዛ ከዛ ጋር ተያይዞ የሚነሳ መሰለኝና መስከረም ነው ምን አይነት ሰው ያማከርክ እንደሆነ አላቀም እንደዚህ የሚመጣ እዚህ ነው ያ ከዚህ ስመጣ ነው ይወት ለይ ሻሳይ ይጥልዩል ምናምን አታረክ አይ ምን ላድርግ ሲናትዬ ኦርቶዶክስ ነህ ፕሮቴስታንት ነህ ካቶሊክ ነህ ያው እንግዲህ ክርስቲያን ኦርቶዶክስ ነኝ ኦርቶዶክስ አባቶችን አናግራቸው አባቶች በጸል በጸሎት በጸበል በመናምን ያድኑሃል ብቻንተ እድናለሁ በእግዚአብሔር እድናለሁ የሚል እምነት ይኖራል እግዚአብሔር ነው መዳኒት እግዚአብሔር ኢየሱስ ክርስቶስ ለኛ ብሎ ወርዶ ተሰቅሎ የመከራውን አይቶ ሞቶ አድኖናል ስለዚህ ሰይጣን አንተ ለቆጣጣ አይችልም አንተ ፈቃድከለት በልገብቶሃል በልገራችን ላይ የሆነ ሰው እንደዚህ ያማል የሚባል ሰው አግኝቼ እና በተዘዋዋሪ ዝም ብለ ሌላ ወሬ ስናወራ አንድ ሰው በዚህ አይነት ችግር ካለበት ማድረግ አለበት ብሎ እንዲውስ ያበረታታ ይወት መንፈሱ ምንትና አለ ይያለው መሰለኝ ይራሱ መንፈስ ይኖርበት አይሆናልና ራሱ እኮ ሰይጣን እኮ በሰው ተመስሎ ያናገራቸው ነው ሌላ አይደለም እኮ እና መንፈስ እንዲያድርጉ ቡና ጠጡ ምን በሉ ይላል ልጁ ማለት ነው አዎ ኖ ትክክለ አይደለም ትክክለ አይደለም እኛ ቡናን ጅስ እንደማን ምን ደሻይ እንደው አንድ ወተት ነው ልቆጥረው ምን ይችላል ምግብ ነው እንጂ ለምልኮት ምን ልጠቀምበት ማን ይችላል በአጠቃላይ እኮ ቡና ማለት እኮ ፕላንት ነው እንዴት እንደተጀመረ ማላውቅም ኢትዮጵያ እንዴት እንደተጀመረ ጀማሪው በምን እንዳለ ያው እኮ ነው እግዚአብሔር ከመጥፋት ጥሩ መንፈስ ካለ መጥፎ መንፈስም አለ እግዚአብሔርም ራሱ ብሏል እኮ ከመናችሁት የፈለጋችሁት ነገር ያደርግላችኋል እናንተም ይጫወትባችኋል ብሏል ከብቶሃል ካመንከው በቃ እንዳልኩት አለቃ ሆኖ ቡና ፍላልኝ እንደዚህ በልልኝ ያለ እንትን ይላል ማለት ነው አንተ ግን እግዚአብሔርን ይዘህ ተንበርክከ ጸልይ አባቴ ሆይ አንተ አድነኝ እኔ ካንተ ሌላ አምላክ የለኝም ብለህ ጸሎት አድርግ ቂሶቹን ማማከራቸው ትድናለህ የኔ ጌታ እሺ እናቴ ብጨንቀይ ነው የደወልኩኝ አለው እግዚአብሔር ካንተ ጋር ይሁን እሺ ኦርቶዶክስ ነኝ እሺ እምነቴ በጣም የጸና ሆነኝና ሁሉንም ነገር በጸሎት እግዚአብሔር ሁሉን ነገር እንደሚያሳካ ስለማምን ነው እንግዲህ አንዳንድ ሐሳብ ካለኝ እየደወልኩ ጠይቀዋታለሁ ሌላው ነገር ምን አለ መሰለውት አንዳንዴ ሰዎች ሲጨንቀን ቢረበን ቢጠማን ቀን ቢጨልምብን ለሰው ብናወያይ እንደው ኢትዮጵያዊነት ስብና አለን ወይ የመፍትሄ አካል እንሆናለን በሚል የሚሰራ ፕሮግራም ነውና ሰዎች አስተሳሰባቸው ከባዳም ልኮስ እንዴት ነው አሁን እርሶ አርጉልኝ ብለውት ሊያርጉልኝ ይችላሉ ባዳም ልኮ አምላክ ይሆናሉ ማለት አይደለም ግን የኔ ችግር ተረድተው ማለት ነው አይ ይሄ አይሆንም ብለው ደግሞ አይ እንዲያድርግ ልጄ እናታው ይምክር እየሰጡኝ ነው ማለት ነው በዚህ ደግሞ ያው ላመሰግኖት ፈልጋለሁ እናቴ Thank you. እንዴ በዚህ በኩል ላመሰግነው ፈልጋለሁ እኔ ማጣ ማመሰግናለሁ እኔ ደውለው ከቴኔሲ ናሽቪል ምናልባት ካወቁት ኦኬንሲ ናሽቪል ቴኔሲ ኦኬ ቆንጆ ፕሮግራም ነው በጣም ቆንጆ ፕሮግራም ነው በልቤ ያዘኝ ነበር ግን እንትን ነገር ነው እኔ ግሬን ቢይ በጣም ስለ እንደዚህ አይነት ባዳም ልኮት ያላቾስ ማህበረሰብ ማልጣት ሲገባ እንዴት ደሞ ከሰለጠነው ዓለም መጥቶ ደግሞ እንዴት ሰው እንደዚህ መከራል ቢያ ያዘኝ ነበር ታጠፎ ይቅርታው አይ ዝም ብለህ እኔ አብርሃም ቢየ እርኩስ መንፈስ አወራው እንግዲህ ይቅር በለኝ እግዚአብሔር አድማስ ባላለሁ
አድማሱ ባላለሁ አድማሱ ባላለሁ እሺ በመጨረሻ ያው የፕሮግራሙ አካል ስለሆነ ዝላ ሀገራችን ስለ ዓለማችን እንደ ሰላም ፍቅር እንዲወርድልን እናታዊ ምርቃት ይመርቁልኝና በዚህ እንሰነባበት ወለ እግዚአብሔር ሀገራችን ሰላም ያድርግልን ምን እናወራበትንም ሀገር አሜሪካንንም ጨምሮ ዓለምን ሰላም ያርግልንና ሁሉም ሰው በሰላም ደግሞ የወጣውም ሰው ወደ ሀገሩ ተመልሶ አንድ ቀን ተሰብስበን የምናከብበት ጊዜ ይመጣ ይሆናል እግዚአብሔር ይርዳን ሁላችንም አሜን እግዚአብሔር ስልኝ ከነመላ ቤተሰቦች ረጅም እድሜና ጤና በፕሮግራም ተመልካቾችም እመኛለሁ እግዚአብሔር ስልኝ በድጋሚ እሺ እናትዬ እሺ እሺ ሰላም ሰላም ነው ምግብ ማዘዝ ፈልጌ ነበር ማለት ነው። እሺ ምን ልታዘዝ? እንቁላል ፍርፍር አለ? አለ። ኦርጋኒክ መሆን አለበት ግን ይቅርታ። እጃ ኦርጋኒክ ነው እንግዲህ። 12 እንቁላል ፍርፍር 12 እንቁላል ፍርፍር ወርደ? አዎ። ኦኬ በቲማቲም በቃሪያ ምናምን ይግባበት? ቃሪያ ይግባበት? ትከፍላለህ አሁን? አዎ እንዴ። ሄሎ? አቤት። ኦርደሩን ያዝጃታለሁ ለሁኔታው ልንገራት ብዬ ነበር እንግዲህ አንቺ አሳብ ምንድነው ስንት ኦርደር ነው እንቁላል ፍርፍር ያዝከን 12 ኦርደር ነው እንቁላል ፍርፍር አዎ እና ምን አለ መሰለሽ 3 አመት በፊት የመኪና አደጋ ደርሶብኝ ነበር አንተ አዎ ከኔ ማለት ነው ከፍተኛ መኪና አደጋ አዎ እና ትንሽ የሆነ መንፈሳዊ እንትራ ለመረጋጋት ይስማኛል ጸበል ምናምን ማረግ ምንም ማለት አይደለም አይዞ ያ ተቸገርኩና ምናልባት ለማይዞ ሰው ሳማክር አንድ ስፓኒሽ ነው ወደ ሜክሲኮ የመጣ ነው ገነሱ ሀገር ባል ምን እንደሆነ አላውቅም እንደኛ ገጠር አካባቢ የሚደረግ ነገር እንግዲህ በእኔ አላውቅም አላምንበትም ግን እንቁላል ምናምን የሚጣል ነገር የለም አደጋ ሲደርስ አንድ ሰው ሲወድቅ ይደረጋል ከነ ኢትዮጵያ ይደረጋል ይሰበራል አዎ እና ምናልባት ይሄን 12ቱን ኦርደር እንደው ከዛ ቦታ ወስዳችሁ አደጋ በደረሰበት ቀን ቀኑ ልንገረውትና ድትተባበሩን ትችላላችሁ ከእናንተ እንቁላል ለመስፈር ነው ኖ 12ቱን እንቁላል ፍርፍር እዛ ወስዳችሁ ፍሪዌይ ላይ ነው ምን እናርጋቸው እንቁላል 12 እንቁላል ሳይሆን 12 እንቁላል ፍርፍር አሁን ያዘዝኩት አደጋ ከደረሰብኝ ቦታ ላይ ተጠሉልኝ እንደሆነ መኪና ሳትወጣ እኛ እንጥልም እንደሽ አይታል ምን ነው ችግር አለው አይ አናረግማ ምን ነው ተቸግሬ ነው እኔ የምደውልልህ ግን አንተ ስለተቸገርክ እኛ ደግሞ እቃ ወስደን መንገድ ላይ ይመጣል እንትን የለም እኛ ማረግ አንችልም አንተ የደረሰብኝ ሄደ እንደመብት ነው የምደውል እኮ ሌላ ስለሆነ መንገድ ላይ ይመጣል እንትን የለም ከኒውዮርክ ነው የምደውልልህ እናትዬ አዎ እና ኒውዮርክ እኮ ኒውዮርክ አለ የደወልከው አደጋ የደረሰብን ከእናንተ አካባቢ ነው አዎ ግን ዘመን ፈልግና እንግዲህ ዘመን ስለሌለኝ እንደው ይቀናል እንዴት የደና 12 ኦርደር እንቁላል መንገድ ላይ ምን ትለው እኛ እንጥልም አይፈቀድም የኔ ወንድም ይቅርታ ምንድነው ችግሩ ቢያንስ ችግር ነው ሌላ ሬስቶራንት ደውልና አነጋግራቸው እሺ እሺ ሀሳብ ምን ላድርግ እሺ ምናልባት በእምነት በኩል ምን ማድረግ አለብኝ እሺ ምን ማድረግ አለብኝ ሌሎች ሬስቶራንቶች ይተባበሩ ይሆናል እኛ ገባኝ ምክር እስኪ ስጪኝ ምን ላድርግ እሺ Bye, bye, bye.